ዛሬ የምናወራው ስለዚህ መጽሐፍ ነው። ዘ 48 ሎስ ኦፍ ፓወር የሚል መጽሐፍ ነው። በሮበርት ግሪን የተጻፈ መጽሐፍ ነው። እስካሁን 23 ህጎችን ከበር አድርገናል። ወደ 25 የሚሆኑ ህጎች ይቀራሉ። ቶሎ ቶሎ ብዬ ለመጨረስ ሞክራለሁ። አትሊስት ጀስት ገረፍ ገረፍ እያደረኩ ዲቴል ባልሄድባቸውም ማለቅ አለበት መጽሐፉ በጣም ብዙ ጊዜ ወሰደብንና እሺ፣ ደ 48 ሎስ ኦፍ ፓወር ከሚለው ውስጥ 24ኛው ህግ ፕሌይ ደ ፐርፌክት ኮርቲየር ነው የሚለው። ይሄ ምንድን ነው? በጣም ፍጹም የሆነ በጣም የተዋጣለት ረዳትነትን ተጫወት ነው የሚለው። በስፔሻሊ በድሮ ጊዜ የኮርቲየርስ የሚባሉት ነገስታትን ወይም የነገስታትን የሮያል ፋሚሊን ወክለው በፍርድ ቤት የሚቀመጡ ፍርድ ቤት ያሉ ጉዳዮችን የሚያስፈጽሙ ወይም ነገረ ፈጆች ወይም ነገር አስፈጻሚ እንደማለት ነው። እና ፐርፌክት ኮርቴር ወይም ደግሞ የተዋጣለት ነገረ ፈጅ ወይም ረዳት መሆን የሚቻለው እንዴት ነው? ይህንን ነገር እናወራለን። የተዋጣለት ረዳት ሁልጊዜም ፓወር ወይም ስልጣን ባለበትና የፖለቲካ ውጣ ውረድ ባለበት ውስጥ ባለበት ዙሪያ አይጠፋም። በዛ አካባቢ ነው ትራይቭ የሚያደርጉት የሚያድጉት ወደ ስልጣን የሚመጡት። ብዙዎቹ መጀመሪያ ሲነሱ ከፖርቴር ወይም ከረዳትነት ተነስተው ነገስታትን እየገለበጡ የእነሱን ሱፔሪየር እየበለጡ ወደ ላይ የሚሄዱበት የተለያዩ ህጎችን ይከተላሉ። ከመጀመሪያው ህግ ጀምሮ ማለት ነው የተለያዩ ህጎችን ይከተላሉ። ይሄ ረዳት የሆነ ሰው ወይም ደግሞ ይሄ ነገረ ፈጅ የሆነ ሰው የነገስታትን ሊሆን ይችላል፣ ያለቀን ጉዳይ የሚያስፈጽም ሰው ሊሆን ይችላል። ሁልጊዜም ቢሆን አቅጣጫ ማስቀየር የሚችል ሰዎችን መሸንገል በአግባቡ መሸንገል የሚችል ለበላዮቹ ደግሞ ታዛዥ ተገዥ የሆነ ከዛም ባለፈ ደግሞ ኃይሉን ወይም ስልጣኑን በአግባቡ ሌሎች ላይ መጠቀም የሚችል ሰው መሆን መቻል አለበት። በአግባቡ መጠቀም የሚችል መሆን መቻል አለበት። ይህንን ህግ መማር አንሊሚትድ የሆነ ፓወር ይሰጣል። እስፔሻሊ በፖለቲክሱ ዓለም ውስጥ ማድረግ ነው። በጣም አንሊሚትድ የሆነ ፓወር ይሰጣል። በጣም የንጉሱን ወይም የሱፔሪየር ወይም ደግሞ የአለቃን የማስተርን ጆሮ ሙሉ ጆሮ የማግኘት ኃይል አለው። የሚፈልገውን ነገር ማስፈጸም ይችላል። ከሱ በታች ያሉ ሰዎችን መደቆስ ይችላል። እነዚህ ነገሮች ያካተተን ይሄ ህግ ማለት ነው። ይህንን ህግ ደግሞ ብዙ ሰዎች የሆነ ሀብታም በጣም ሀብታም የሆነ ሰው ወይ በጣም ፓወርፉል የሆነ ሰው ታዛዥ ሆኖ ከሴክሬታሪ ጀምሮ ማስተዋል ትችላላችሁ፣ እንዴት አድርገው ዩቲላይዝ እንደሚያደርጉት። ፕላስ እናንተን ሊጠቀሙባችሁ ይችላሉ በእንደዚህ አይነት ሲቹዌሽን፣ እና መጠንቀቅ ያስፈልጋል። ለዛ የተወሰኑ ይህንን ህግ ፕራክቲስ ለማድረግ የሚረዱ የተወሰኑ የምጠቅሳቸው ህጎች አሉ። የመጀመሪያው አቮይድ ኦሪንቴሽን ወይም ደግሞ መታየትን ታይታነትን ማስወገድ አለበት ያዘው መታየትን። ምክንያቱም በኮርት ወይም በፍርድ ቤት ውስጥ አቴንሽን መሳብ የለበትም። ካልም መሆን አለበት፣ ኮሌክትድ መሆን አለበት። በጣም የተረጋጋ ቁጭ ብሎ በስነስርዓት ነገሮችን ማየት የሚችል ሰው መሆን መቻል አለበት። አቴንሽን ከሳበ ጣጣ ነው የሚያመጣው፣ በራሱም በያዘውን ጉዳይ ለወከላቸውም ሰዎች ጭምር ማለት ነው። ስለዚህ አቴንሽን ወይም ትኩረትን ማስወገድ ያስፈልጋል። ሁለተኛው ደግሞ ቸልተኛ መምሰል። የሆነ ነገር የሆነ ጉዳይን ይዘው ሲቀርቡ በጣም ብዙ ጉልበት በጣም ብዙ ልፋት እንደተፈጠረ እንደወጣበት ማሳየት የለባቸውም ነው። ነንቻለንት መሆን አለባቸው። ቸልተኛ መሆን መቻል አለባቸው። ቀስ ሪላክስ አድርገው በቃ ማለት ኢዚ አስመስለው ማቅረብ መቻል አለባቸው ነው የሚለው። ኢዚ አስመስለው ማቅረብ መቻል አለባቸው። ከዛ ደግሞ ፍላትሪ ወይም ደግሞ ሽንገላን ማለት ነው፣ በጣም መቆጠብ ያስፈልጋል። በጣም ቱማች የሆነ ሽንገላ ልክ እንደ ማር ይገለማል። ማርም ሲበዛ ያስጠላል። ሰዎች ሲሸነገሉ ወይም ደግሞ ሰዎች ሙገሳ ሲበዛባቸው በደንብ ኖቲስ ካላደረጉ ሽንገላ ነው የሚሆነው አይደል? የውሸት ሙገሳ ሽንገላ ነው። ያንን ካበዛችሁት ኖቲስ ሊደረግ ይችላል እና የምትፈልጉትን ግብ ሊያሳካ አይችልም ነው የሚለው የዚህ ህግ አንደኛው ፓርት።
ከዛ በመቀጠል ደግሞ በተለይ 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 በሱፐሪየር ደረጃ ወይም ባለቃ ወይም በጌታ የምደው ማስተር በሚባለው ጌታ ሲባል ከፈጣሪ በታች ያለ በሰው ልጆች ውስጥ አለቃ የሚባለው ብላችሁ አስቡት። በእነሱ ዘንድ እይታ ውስጥ ለመግባት መሞከር ያስፈልጋል። በጣም ብዙ ሰው አለ። በጣም ብዙ ሰው በተሰባሰበበት ውስጥ እዛ ውስጥ እይታ ውስጥ መግባት ያስፈልጋል። ውጭ ላይ ግን እይታ ውስጥ መግባት አያስፈልግም። መጀመሪያ አቴንሽን መሳብ አያስፈልግም፣ ወይም ትኩረት መሳብ አያስፈልግም ብያቸዋል። ነገር ግን ለአለቃ ግን ትኩረት መሳብ ያስፈልጋል። ብዙ ሰው ከተሰባሰበበት ውስጥ ጠርቶ አለቃ ወይም ንጉሱ ሊሆን ይችላል፣ ወይም ፕሬዚዳንቱ ወይ ጠቅላይ ሚኒስትሩ ሆይበር ጠርቶ እንዲጎተቱ አንተ ብሎ እንዲያወጣው ማድረግ መቻል አለበት። አንዳንድ ሰዎች አሉ፣ በጣም ብዙ ሰው ከተሰበሰበበት መሀል የሆነ ነገራቸው የሚያበራ ሰዎች አሉ በሩቅ ከዛ ከተሰበሰበው ውስጥ እንዲቀጥታ ዝም ብለው ቁጭ ብለው የሆነ ነገራቸው የሚታይ ኖቲሰብል የሆኑ ሰዎች አሉ። ግርማ ሞገስ ያላቸው ሰዎች ናቸው እነዛ ሰዎች፣ ካልም የሆኑ ሰዎች፣ ኢሞሽናቸውን ኮንትሮል ማድረግ የቻሉ ሰዎች፣ ከውስጣቸው በጣም ፓወርፉል ናቸው እንደዚ አይነት ሰዎች። ስለዚህ ኖቲሰብል ለመሆን መሞከር ያስፈልጋል፣ ወይም መጣር ያስፈልጋል። ሌላው ደግሞ ምንድን ነው፣ ሁልጊዜም ቢሆን ማለት ከምትገናኙትና ከምትነጋገሩት ወይም ደግሞ ጉዳይ ለማስፈጸም ከሄዳችሁበት ከእያንዳንዱ ሰው ጋር ያላችሁን ቋንቋና አቀራረብ አልተር ማድረግ ወይ መቀየር አለባችሁ፣ አዳፕት ማድረግ አለባችሁ። ከላከ ጋር ስታወሩ፣ ከቤል ጋር ስታወሩ፣ ከዶክተር ሮሚ ጋር ስታወሩ፣ ወይ ከፈንታው ወይ ከሳራ ሶዶ ከሌላ ሰው ጋር ስታወሩ ኮምፕሊትሊ የተለያየ አቀራረብ ነው ሊኖራችሁ የሚገባ። ከላንጉጅ ጀምሮ ቋንቋው ጀምሮ አቀራረብ፣ የሰውነት አቀራረባችሁ፣ አፒራንሳችሁ፣ ያ ሁሉ አልተር መደረግ አለበት። ምን ይላል? ይህንን ጥበብ መማር አለባችሁ። ከማን ጋር ምንድን ነው ማውራት ያለብኝ? ከማን ጋር ምን አይነት አቀራረብ ነው ሊኖረኝ የሚገባ? ይህንን በጣም በጣም መማር ያለባችሁ ትልቅ ቁም ነገር ነው የሚለው። ኦኬ። የመጥፎ ዜና አቀባይ ወይም የመጥፎ ዜና አርጂ አትሁኑ። ምክንያቱም ንጉሱ መጥፎ ዜና ያመጣን ሰው ይገላልና ይላል። መጥፎ ዜናውን ባስታወሰ ቁጥር እናንተ ናችሁ ትዝ የምትሉት። በተቻለ መጠን ያንን መጥፎ ዜና ሌላ ሰው እንዲናገር አድርጉ ነው የሚለው። ሪማይንደር፣ ይህን የምነግራችሁ ህግ ፕራክቲካሊ ይህን ህግ ተጠቀሙበት አይደለም፣ ሰዎች ይህንን ህግ እንደሚጠቀሙበት ማወቅ ስላለባችሁ ነው። አሁንም ደግመዋለሁ፣ ማስታወሻ፣ ህጉን በአግባቡ ልትጠቀሙበት የምትችሉበት ቦታ ሊኖር ይችላል። ነገር ግን ማለት ነው በአብዛኛው ተንኮል ስለሆነ መጠቀም ያለባችሁ ህግ አይደለም። አብዛኛው ግን ሰዎች እናንተ ላይ ሲጠቀሙት ከሩቅ ገና ሲመጡ መለየት እንድትችሉ ነው። ስለዚህ ምንድን ነው መጥፎ ዜና ይዛችሁ ንጉሱ ፊት ወይ አለቃችሁ ፊት ወይ ከእናንተ በላይ ያለ ሰው ፊት ይዛችሁ አትሄዱ። ሌላ ሰው እንዲያደርገው አድርጉ ነው የሚለው። የጥሩ ዜና አቀባይ ብቻውን የጓደኝነት ወዳጅነት ቅርርብን ከአለቃ ወይ ከአለቃሽ ጋር ሚክስ አታድርግ። ወደ ስራ አለ፣ ቅርርብ አለ። አለቃ ወይ አለቃሽ በወደደው መጠን ነው መሆን ያለበት። ፕሌይ ኩል በጣም የተረጋጋ ጨዋታ ውስጥ ነው መሆን ያለባችሁ እንጂ እናንተ ዲክቴት ለማድረግ እንዳትሞክሩ። ምክንያቱም ክሮስ ያደርጋቸዋል፣ እነዛን ሰዎች ያበሳጫቸዋል፣ ኢሪቴት ያደርጋቸዋል። መጨረሻ ላይ ዴውል ፊል ባድ፣ ከዛ ወደ ግጭት ውስጥ ሊያስገባችሁ ይችላል። እና ኦልዌይስ ሁልጊዜ ርቀታችሁን መጠበቅ አለባችሁ፣ ርቀታችሁን መጠበቅ አለባችሁ። ይህን እንዳትረሱ። ከአንተ ወይም ከአንቺ በላይ ያሉ ሰዎችን ክሪቲሳይዝ አታድርጉ በቀጥታ። ሁልጊዜ ጅራታችሁን እየቆላችሁ ምናምን ጅራታችሁን ወጥፋችሁ ኑሩ፣ አቤት ወዴት ሽጌታ ምናምን በሉ አይደለም ፖይንቱ። ክሪቲሳይዝ እንኳን ማድረግ ቢኖርባችሁ ዶንት ዱ ኢት ዳይሬክትሊ፣ በቀጥታ አታድርጉት። የተለየ ሌላ መንገድ ተጠቀሙ፣ ወይ ሌላ ምሳሌ ተጠቀሙ። ምክንያቱም ፓወር ላይ ያሉ ሰዎች ሁልጊዜ ምንድነው የሚጠብቁት? ኤክስፔክት የሚያደርጉት ነገር አለ። ያንን አንደርስታንድ አድርጎ ጌሙን መጫወት ያስፈልጋል። ስ ጌም ስ ፓወር ጌም፣ የስልጣን የኃይል ጨዋታ ነው። እዛ ውስጥ የሚጫወት ሰው ኦልዌይስ ህጎቹን ማወቅ አለበት። ህጎቹን አውቆ ነው መንቀሳቀስ ያለበት ነው። እሺ፣ እንደገና ደግሞ የእርዳታ ወይም ደግሞ የሆነ ፌቨር ስንጠይቅ
كبلاي وشاتشين كعلاقة وشاتشين لون شلون سن ما سنة أيك وتعم كتب هون على بن هو اللي زملاء متى يك على بن ممكن يعطون ألاقي على سو وش ميت أو تعند تلك نقدر من دنا يهون سو إياك ريجكت مع النسون كان نسوب تاتشي على سبورديني هون أو يمين نسوب تاتشي على نسوم يستردوت هو يمين نسوم ليدي ميارغوت سوند إياك ريجكت مع رج ويم هون بلو مالت بتعم ميت أو تنقدر سلازي ما تنقل كاسفل لك عارف با سونا تاقوا منا بمرتش علي بمقبل يوني شلال بلبس مرتش علي ما دنو عاد كالدو كالدترونو بتالي كورتير لمهون ويمدمو نقرفج لمهون ويمدمو عقلقاي ويمردات لمهون كالدنيا مهون شارم منام النزي نزي بتعم قبرة قبلنات منام تروناتشو sometimes demo vulgar yone betam yone dirty yone joke mitro lihon ichilal neger gin ke jokoch hullu weyim ke kelloch hullu mekelede lelebet betekleku menala inna be libs weyim be migib mirchala betale be libs mirchana be tekleku menala kelda yasfelde betam metenkek yallebachu yene nomagila ye fird betu tachi atunu betechala meten admiration ይኖራችሁ ሌሎች ለሚሰሩ ስራ በጣም ተቺ አብዝታችሁ መተተቹ ከሆነ ኃይለኛ ጣላት ሆናላችሁ ሁሉ ጊዜም ይመጣችሁበትን ጉዳይ ማስፈጸም አትችሉማል እናንተ ጉዳይ አይደለም ያ ጉዳይ ሰከንደሪ እናንተ ጉዳይ ግን ፈርስት የነጉስ ወይም ከላይ ያለው ሰዎች ጉዳይ ስለሆነ ማለት ነው ከዛ በመቀጠል ደግሞ ምንድነው ይሄ በጣም በህይወታችን በጣም የሚጠቅመን ነገር ነው be self observant መስታውት በጣም የሚገርም የሰው ልጅ የሚገርም ግኝት ነው መስታውት ከሌለ መስታውት ፊት ለፊት አይተን ጓደኛ መስታውት ነው እንላለን ወይ ቤተሰብ አለ ማለት ግን መስታውት አዘ ሴም ታይም ማሰብ ያለባችሁ ነገር እንደው በመስታውት ምን ነው ነገር የራሳችን ሪፍሌክሽን ነው ራሳችን ፊክስ ምን አረጋግጠስ ነው ከውበት አንፃርም ሊሆን ይችላል ከተለያየ ነገር ሁሉ ጊዜ መርሳት የሌለባችሁ ነገር ኦብዘርቫንት በተለይ ደግሞ ሰልፍ ኦብዘርቫንት ማለት ነው ራሳችን ዙሪያችን መቃኘት ዙራችን መከታተል ዙራችን መጎብኘት ምንድነው ያደረኩ ያለሁት ምንድነው የሆነ ያለው በዙሪያዬ የኔ ድርሻ ምንድነው የምፈልገው እኔ ከማን ጋር ምን አይነት ግንኙነት ነው ያለኝ ምን አይነት ግንኙነት እንዲኖረኝ ነው የምፈልገው የሚሉ ነገሮችን በሙሉ መዳሰስ ያስፈልጋል ይሄ በራሱ ፓወርፉል ነው ያደርጋችሁ ሰዎችን በቀላሉ ኢዚሊ ነው በቀላሉ ነው የምትለዩዋቸው ሰልፍ ኦብዘርቫንት መሆን ጥቅም መሰላችሁ ከውጭ ያለው ጫጫታ በደንብ ይታያችኋል በደንብ ማለት አቴንሽን መስጠት ትችላላችሁ ኮስት ከሆናችሁ ማለት ብዙዎቻችን እንደዛ አይደለም ብዙ ጊዜ እኔ ለማስረዳት ሞክራለሁ ወደ ውስጣችሁ ገብታችሁ ራሳችሁን መመርመር ያስፈልጋል ራሳችሁን መጠየቅ ያስፈልጋል ሰልፍ ኦብዘርቫንት መሆን ጥቅሙ ይሄ ነው ኦብዘርቫንት ሁኑ ወደዚህ ምድር የመጣነው አንዱ ዋናውና የመጀመሪያው ዓላማችን ኦብዘርቭ ለማድረግ ኢንጆይ ምናረገው ላይፍን ኦብዘርቭ ማድረግ ስንጀምር ነው ዝም ብሎ በጭፍን ልክ እንደ ጋሪ እንደዚህ የሆነ ነገር ተገጥሞልን እንዲ ብለን ምን ሮጥ ከሆነ ትርጉም የለው ምናመጣው ለውጥ መሰረት የለም ማለት ነው ማስተር ዩር ኢሞሽን ይሄ ሁሉ ጊዜ የምናገራለሁ አሁንም ደግመዋለሁ ማስተር ዩር ኢሞሽን ፕሊስ ጋይስ ማስተር ዩር ኢሞሽን ስሜታችሁን ግዙ ስሜታችሁን ግሩት ብዙዎቻችን ስሜታችን ማኒፑሌት ለመደረግ በጣም ኢዚ በጣም ኢዚ ነው ማንንም ሰው መጥቶ ከናንተ በትምርት ደረጃ ያነሰ ከናንተ በስብዕና ያነሰ ከናንተ በቁም ነገር ምንም ደረጃ ላይ ያልደረሰ እናንተ ለፍታችሁ ለተቀን ማለት ነው ለፍታችሁ ለተቀን ትልቅ ደረጃ መድረስ የቻላችሁ ሰዎች ምንም ነገር በቃ ማለት ሀብትሉት ለማይል ሰው ግራ የገባው ሰው መጥቶ ማኒፑሌት ያደርጋችኋል ይሄንን ህግ ለማክበር ይላል ይሄንን ህግ ለማክበር ከመረዱት ነገሮች አንደኛው ኢሞሽንን ማስተር ማድረግ ነው ኦኬ ፖለቲሽያኖችን ተመልከቷቸው በየትኛው ማለት የኛን ሀገር ይዩዋቸው በሌላው ማድረጥሽያኖች ይዩዋቸው የነሱን ረዳቶች ተመልከቷቸው ይሄ ምንድነው ቃል አቀባይ ምናም ይባሉት እንዩዋቸው ፌስቡክ ላይ ወይም ሌላ ቦታ ላይ በእንዲ በቀጥታ ስብሰባ ላይ ስደቧቸው የሚመልሱ ነው የሚመስሏቸው ኖ አይመልሱም በጣም ይሄ ሰው ድንጋይ ነው እንዴ ማሁን ልስ ከመተዱ ድረስ ማለት ነው ድንጋይ ሆኖ ምናምን አይደለም
زم بمالت إن أنتن ما إن جاتن دميتشلو سلام يكون إن أنتن لا يتأش لا يتأش إن أنتن مكث ما توزتنا بيفلقو تيمبريتشرات شون سد نعتي سامس تياس قبطار جن منهم لقدر بمالت إن دايم سلاج سات بمالت إيموشنات شون كنترول بمادرك سميتها شون مغرات سلتشارو سميتها شون مكونتات سلتشارو سنتو تشين سميتها شين مغرات منشل أبزانيوسو ما دن دي بتفسا قطر كونو بك اگر قال تقاتل بلنكو سننجاچا منو لو كايس منم اكو ترغاغتن نغروچن انكم ما يتان فلقن اكو بتلاي دمو بجروب سيون ما دن لو مانيبيليشن بتام نينچ عند سو يكبدال تاقالاچ عندن سو مانيبيليت كمادرك جروبن مانيبيليت مارك بتام يقلا ذاتس واي سوچ ايموشناچون كنترول مادرك كالچارو politics ውስጥ መግባት የለባቸው የስለለው ዓለም ውስጥ መግባት የለባቸው የንግዱ ዓለም ውስጥ አያስፈልጉም እንደዚህ አይነት ሰዎች ኢሞሽናቸውን ኮንትሮል ማያረጉ ከሆነ ይከስራሉ አትሰምፖይ በፕሮፌሽናል ቢሆን ፋሚሊ በመሰረትም ቢሆን ማለት ነው ኢሞሽናል ከሆነ እንደዛ ሰዎች ወይም ስሜታዊ የሚሆኑ ከሆነ ስሜታዊ የሆነ ፋሚሊ ይመሰረቱ ነገ ከነጎዳ ልጆቻቸው በሙሉ ስሜታዊ ነው የሚሆኑት ስለዚህ ይሄንን ነገር ማስተር ማድረግ እያንዳንዳችን ይገባናል ምክንያቱም ማስተር ስታረጉት እነዛን ሰዎች ምን እንደሚያወሩ ምን እንደሚያረጉ ኔክስት ስቴፓቸው ምን እንደሆነ በቀጣይ ምን ሊያረጉ እንደሚችሉ በደንብ ማወቅ ትችላላችሁ አይ ፕሮሚስ ዩ ዳት ይሄ በደንብ አርጋችሁ ብትሞክሩት ሊሳካላችሁ የሚችል ነገር ነው ብዙዎቻችሁ እዚህ ውስጥ መናገር ይችላሉ በጣም ብዙዎቻችሁ ይሄ ችግራል ይሄ ችግራል ኦኬ ከዛ ቀጥሎ ምን እንደሚለው ከጊዜው ጋር አብሮ መሄድ ይችላል ለምሳሌ የዛሬ 20 አመት የዛሬ 30 አመት የዛሬ 100 አመት የዛሬ 150 አመት የነበረው ነገር በጣም ይችላል የዛሬ 15 አመት እናንተ ምንድነው በህይወት ያላችሁ የሆነ ወይም በህይወት ሳትኖሩ ምንድነው ይችላል ግን በህይወት ያላችሁ እንኳን ቢሆን የዛሬ 20 አመት የነበረው ነገር ካልሆነ ካልተሳካ ምን ኔትወርክም ቢያለው ዋይፋይ አለ እንግዲህ አንዳንዴ የሚቀያብረው ነገር አለ መሰለኝ ኦኬ ኤኒዌይስ ሶ ከጊዜው ጋር አብሮ መሄድ ከጊዜው ጋር አብሮ መሄድ ዛሬ 10 አመት 15 አመት የነበራችሁን እይታ አሁን እንዲሆን አጥብቁ አሁን እንዲሆን አጥብቁ በጣም የብዙ ሰዎች ችግር ምንድነው ከዛሬ ማለት ትላንት ከሚባለው ነገር ተተክሎ አልነቀል ማለት ነው ብዙ ሰዎች ችግሩ ራሱን አጀስት አለማድረጉ ለምሳሌ ቲክቶክን እንውሰድ ቲክታክን ብሎ ቲክታክ ያው ቲክታክን ብሎ ቲክቶክ ያው አንድ ነው ይሄ ለፕሮናንሴሽን ቲክታክን ብትወስዱ ማለት ነው እኔ ራሴ መጀመሪያ ይሄ ነገር የልጆች የዳንስ የምናምን የጨዋታ just አፕ ነው ምናምን በየብር ማስብ የነበረው መጀመሪያ ማለት ነው ከዛ ገብቼ ሳይ በጣም ብዙ ፕሮፌሽናሎች እኔ ማከብራቸው በሳይንሱ ማለት ነው በቢዝነሱ ዓለም በቃ ማለት በጣም ትልልቅ ደረጃ የደረሱ ሰዎች በጣም ኢፌክቲቭሊ ሲጠቀሙበት አይይኝና አፕ ማለት ነው ከዛ ኦኬ ይሄ አፕ ማስተማር ሊሆን ይችላል እንግዲህ እኔ ኦልድ ፋሽን ዱኝ ሊሆን ይችላል ግን ሳስበው እንዴ እኔ ዛብየድ ሰው ራሱ ምን ይለኛል አንተ ምን ትሰራለህ ምናምን እንደምሄድ በያሰው መጀመሪያ ማለት ነው ከዛ ያንን ነገር ያው ኦልሞስት እየተውኩት ስለነበር አይ ሶኬ እሱ አይደለም ፖይንቱ ግን በሄድ ምን አይነት ኢፌክት ሰዎች መርዳት ይችላል ወይ መፈልገው መልእክት ማስተላለፍ ይችላል ወይ እንጆይ አርጓል ወይ አፑን በያሰው መጣው ግን ማሰብ ያለባችሁ ነገር ማለት በስሚ ስሚ ምንም ውስጡን ሳላየው ወስኝ ነበር መጀመሪያ አሲዩም በማረግ አሲዩም ማረጋል ነበርብኝ ከዛ ባለፈ ግን ትላንትና ላይ እንዳትቀመጡ ከትላንት በፊት እንዳትቀመጡ ከጊዜው ጋር አብራችሁ ነው መሄድ ያለባችሁ አጀስት ማረጋል አለባችሁ ልክ ቤታችሁ ውስጥ ሙቀቱ 75 ዲግሪ ፋራናይት ወይም ደግሞ 35 ዲግሪ ሴልሺየስ ቢሆን ቤታችሁ ውስጥ ማለት ነው ያንን ቴርሞስታቱን በማስተካከል ትቀይሩታላችሁ አይደል? ኤግዛክትሊ ልክ እንደዛ ነው ህይወታችሁ መሆን ያለበት ከጊዜው ጋር አጀስት ያደረጋችሁ መሄድ መቻል አለባችሁ ካልሆነ ማለት ነው ጥሏችሁ ነው የሚሄደው አሁን ጊዜው ዲጂታሊ ሰው እየተረባረበ ያለበት ጊዜ ነው ወደፊት ሰው ከሄደ በኋላ እኛ ከሌላው በኋላ ዘግይተን በጣም ዘግይተን ምን ገባበት ነገር አለ ለምን መጀመሪያ ላይ
በጣም ሲበዛ ሪዚስታንስ እናበዛለን ሪዚስታንስ እናበዛለን ወይ በጣም እንታገላለን ኖ አልፈልግም እኔ እንደዚህ አልፈልግም እንልና በኋላ እኮ ግን እንገባበታለን ሰበባችን ብዙ ነው አንዴ ሰይጣን ነው እንዲህ እንላለን አንዴ 666 ነው እንላለን አንዴ እንደዚህ በቃ ያለን ሌዚ ኤክስኪውዝ በጣም ሲበዛ ማለት ነው ሲበዛ በጣም ብዙ ነው እኛ ሲበዛ በጣም በጣም ኮንስፓይሬሲ ቲዮሪያችን ብዙ ማስወገድ ያለብን ነገር አምሳይ ሁሉም ነገር ትክክል ነው ሁሉም ነገር መከተል አለብን ይያቋራል አብዛኛው ነገሮች ወደ ህይወታችን አምጥተን በሚጠቅም መንገድ ማለት ነው ለኛ ማህበራዊ ህይወት ለኛ አስተሳሰብ ከመነታችን ጋር ሳይጋጭ ይዘን አዳዲስ ነገር እየፈጠርን እኛ መሄድ እንችላለን እየተማርን መለወጥ እንችላለንና አንደኛው የዚህ የኮርቴር ለመሆን ወይም ደሞ ረዳት ለመሆን ነገር አፈጅ ለመሆን ከመረዱ ነገሮች አንደኛው በጊዜው ከጊዜው ጋር መሄድ መቻል የሚለው ከጊዜው ጋር መሄድ መቻል ነው ስለዚህ ይሄ 24ኛው ህግ ነው 25ኛው ህግ ይሄ በጣም ኢምፖርታንት ነው ሪክሬት ዩርሰልፍ ራስን ወይም ራስሽ እንደገና ፍጠሪ ነው ይሄ ሁላችሁም በደንብ አርጋችሁ ማዳመጥ ያለባችሁ ነገር ነው እያንዳንዳችን ራሳችን ሪክሬት ማድረግ አለብን ወድቋል የተማረሰው መነሳት እንደምትችል ማመን አለብን ማህበረሰቡ ያስቀመጠልህ ማህበረሰቡ ያስቀመጠልህ ቦታ ያ ያንተ ቦታ አይደለም ያ የማህበረሰቡ ነው ያ የውጭኛው ህልም ነው የውስጠኛው ያንተ ህልም አይደለም ያንተ ህልም አይደለም ያንቺ ህልም አይደለም ያ የማህበረሰቡ ህልም ነው የማህበረሰቡ ህልም ማህበረሰቡን ባውንደሪ ኖሮ ይሆናል ያንን ማክበር እንደገል ሊሆን ይችላል ነገር ግን it's not at the expense of your life በህይወታችሁ ላይ ቁማር ተጫውታችሁ አይደለም ማህበረሰቡን ህግ ምታከብሩት በፍጹም ማለት ኔቨር እንደዛ አይደለም እንደዛ መሆን የለበትም አሁን ማወቅ ያለባችሁ ማሰብ ያለባችሁ ነገር ምንድነው እራሳችሁ ካላችሁበት ዛሬ አሁን አላር ከዛሬ ጀምሮ ነጋችሁን ማበጀትና ራሳችሁን ሪክሬት ማድረግ ትችላላችሁ it's up to you ትችላላችሁ ያን የምትችሉት ግን if you have a strong desire and a belief እምነቱ ካላችሁ ምኞት ከዛ ደግሞ እምነት ሲጨመርበት ነው አይ እኔ ሁልጊዜ በ አባቴ ያሳብባለሁ ሁልጊዜ በእናቴ ሁልጊዜ በአጎቴ ሁልጊዜ በፖለቲካ በእንትና በዚህ ፕሬዚዳንት በዚህ ንጉስ እንዲያርጉኝ ለዚህ ተጠያቂ እንትና ነው ምናምን ይያልከ ምታሟረት ከሆነ የትም አደርስም ቁጭ ለስታሟረት ኖርአለ ማሟረት በራሱ ሀቢት ይሆናል ልማድ ይሆናል ያ ልማድ እየተደጋገመ ይመጣና ባህሪ ይሆናል ባህሪ ምን ይሆናል ነዝናዛ ባህሪሽ ምን ይሆናል ነዝናዛ ጨቅጫቃ ምንም ስራ ማትሰራ ማትሰሪ ግን ሁልጊዜ ሰበብ ሁልጊዜ ምቀኝነት ሁልጊዜ ትችት ስራ መስራት ምናምን ወይም ለተምሮ ለማደግ ምናምን ነው ልምድ በጣም መጥፎ ልምድ ስለሆነ ማለት እና ይሄ ህግ ምን ብለው ሪክሬት ዩርሰልፍ ሪክሬት ዩርሰልፍ እንደገና ራሳችሁን ፍጠሩ እንደገና ራሳችሁን ውለዱ እንደገና በአዲስ መልክ ማለት ነው ሪብራንድ ማድረግ መቻል አለባችሁ ንስር 40 አመት 38 40 አመት ሲሞላ ምን ያደርጋል ወደ ተራራ ምናምን ይወጣና ይሄ እዚህ ጋር ያለው የማንቆርቱ አለ አይደል እሱን ሁሉ ሳይቀር ነቅሎ ይጥለዋል ቆዳው ምናምን ሁሉ ይላላጣ በአዲስ መልክ ማለት ነው ሰውነቱ በሙሉ ተላልጦ በአዲስ መልክ አርጅቶ ቆሞ በአዲስ መልክ አዲስ ሰውነት ሪከቨር እስከሚያደርግ ራሱን አግልሎ ይቀመጣል ልክ ሲጨርስ ይወጣል እንደገና 30 አመት ይኖራል እንዴ ታቃላችሁ በሰባይ ከሚበሩት ውስጥ በጣም የምወደው አዋፍሱ በጣም የምወደው አዋፍ 40 አመት አርጅቷል ተብሎ ማለት ነው ተገለሎ እንደገና ራሱ ሪከቨር ያረጋል ወይም እንደገና ራሱን ሪክሬት ያረጋል የሰው ልጅ ደግሞ ሰብኮንሺየስ ማይንዳችን ማለት ነው ስራው እሱ ነው ልባችን የሚመታው ለሊት ተኝተን ደም ዝውውራችን እያንዳንዱ ውስጣችን ያለው ኦርጋን የኦርጋናችን የሰውነት አካላችን ውስጣችን ክፍል ለሊቱ ሙሉ ሲሰራ የሚያድረው ምንም አይነት ኤፈርት ሳናወጣበት ያንንም ያደርገው ያምሯችን ክፍል ራሱን ሄል የማረጋግማል አቅማል ዋናው ግን ምንድነው እምነት ራስን ማመን ራስን መቀበል ወደ ውስጥ መግባት እስቲ ሌላ ነገር ከመቀበላችሁ በፊት ከእናንተ ውጪ የማታውቁትን ነገር እኮ በሙሉ እኮ ተቀበላላችሁ ከዛ በፊት መጀመሪያ ራሳችሁን ተቀበሉ ከውስጥ ፓወር እንዳላችሁ ወመን እምነት አለኝ ትሉና በአንድ በኩል ደግሞ ፈጣሪ በእኔ ውስጥ ነው የሚኖረው ተላላችሁ አይደል
كذا اوكي فتاري بانت وسط وبانش وسط منور كونا لمن جبتش حتى ناقلهم ستة هو ياسفر تشلي ما أكون زوست ما أني أتكلمه أمبولون ما أني أتفاو أمبولون ما أني أتفاو مبراتون كوست أتقلون powerful يهونا solar plexus يس هاي برهان أو ثار مرهون ما أني أتفاو هنا نقول على ثمن ساتو متعيه كنا فيكس ما رجعنا بعده بتأم متفاونا إلكتريشن وست أشوف يجمد وجمدات يعنن جمد أستكاكلوت يعنن جمد أستكاكلوت فيكس هربت إندجنا ودوست جبتها مرمرو مرمرو إيه بتأم وساين جرنا راسن لما فطر عندنا يوصلون أوكي وده جيجمنت وده هجو فردنيت إذا society وين معبر سو بنانتلي يتعلى باتشون يسرع درشة أتكبرون ميلو أتكبرون ميلو مكنياتو ميلال راسن ندقنا لمفتر عديسي هنا معن النت يهم دقمو تكورتن يميسي بنا بفتسوم بفتسوم مال تملكاشون ويمورينسون የሚያፈዝ ወይ የሚያሰለች ያልሆነ አዲስ ማንነት መፍጠር አለባችሁ ነው የሚለው እንደ አዲስ ሶሳይቲ ወይ ማህበረሰብ ያስቀመጠባችሁን ሮል ወይም ደግሞ የሥራ ድርሻ ወይም ኃላፊነት አይደል የራሳችሁ የራሳችሁን በራሳችሁ አስተሳሰብ በራሳችሁ አመለካከት በራሳችሁ አመኔታ የተሞላውን የራሳችሁን ማንነት ይዛችሁ መቅረብ መቻል አለባችሁ እሱም ኤክሳይቲንግ ወይ ማስደሳች መሆን አለበት ለማን ለተመልካቹ لا audience ساتو لأن هذا audience مارني. من الآن be the master of your own image rather than letting others define it for you. لا. يراسا تشوسيل عليك أو يراسا تشوسيل جيتهم ما نمسو لأن أنت يعني define ليار قويم دمو إنديو سن لا تقطع دركونه. سنتو تشاتشينن بتام سنتش انك من لو ليلو سو سلا انت سلاني كونتران دي ولورا سلاني كونتران دزي عيال سنتش انك من لو مال بتام نو ميچنكو بتام يمرشاكو غرا غوتون بقى علاي تاش سنل سنواكو نو من لو كزايل غن مال بي ذا ماستر اوف يور ايميج يراسخ سئل يراسخ سبنا يراسخ يمتغنباو ماننت يماننت جيتاو የማንነት ሽመቤቱ የራስሽ ጌታው የራስህ ጌታው ሌላው ሰው እንደፈለገ እንዲያሽከረክርህ አትፍቀድ አትፍቀጅ ትልቁ ቁም ነገር ይሄ ነው ይሄን ደግሞ ይሄንን ማንነት አዲሱን ክሬት ሪክሬት ምናርገው ማንነት ሞር በኢን ፐብሊክ ወይም ህብረተሰብ ህዝብ በተሰባሰበበት ቦታ አካባቢ ሊሆን ይችላል دراماتيك بون بتام بمياسدمو مونوتوروچ بمياسدمو تيجنتوش بمياسدمو مسراوچ بمياسدمو تگبارات قلاقلاچوبت مور سماچون ييتكلاچو يدو نميلو سماچون ييتكلاچو يدو ويم دمو سئلاچو مور تلك يارگاچو يدو لذيه اند اوبزرفانس ي ي جوليس سيزار سيزارن يانسالنا جوليس سيزار مندنو مجمريا ودا سلطان كامطاطو بفيت مندرم يارگي نبرو ي غرين ي تراتري ما كفافلنا ي مندري بالتي فايت ميادرغوت ي بسپارتا گيزي منام فايت ميادرغو ي غلادياترز ي غلادياترز فايت بما زگاجت حزبون بتام نو مياسدمو ينبر كذا له حزبو دمو ي غرين منامن ياكفافل نبر بتام يز بريليانت بتام ከዛ በኋላ በዛ አድርጎ ወደ ካውንስለር አለቀ ከዛ በኋላ ወደ ስልጣን መጣ ከዛ ሂ ኮንከርድ ሮም ሂ ኮንከርድ ፖምፔ ምናምን ይያለ ማለት ነው እና ኢቭን ምን ነው ብዙ ጊዜ ምን ነው የሚያደርገው ሁልጊዜ ምን ነው የሚያደርገው ምንድነው በተቻለ መጠን በህዝብ ፊት ሲቀር በቃ ትልቅ ስፔክታክል መኖር አለበት በጣም ትልቅ ድራማ መኖር አለበት በጣም ትልቅ ድራማ መኖር አለበት ያንን ሲያደርግ ኢቭን ክሊዮፓትራን ከግብጽ ይዟ ሲመጣ በጣም የሚገርም ህዝቡ ተሰብስቦ በግራና በቀኝ እንዲያይ አድርጎ በጣም ብዙ ዝግጅት ተዘጋጅቶ የሚገርም ጋውን ለብሶ በጣም በቃ በሚገርም ስፔክታክል ነው ክሊዮፓትራን ራሱ ወደ ሮም ይዟት ይመጣ የነበረው እና ይሄን ሁሉ ሲያደርግ በኋላ ላይ የራሱ ጓደኛው
ከሌላ ሰው ጋር ተመሳጥረው ፓርላማ ውስጥ በጩ ቤት ወግተው ሲገሉት ማለት ነው። ሊሞት ሲል እንኳን ይላል ሊሞት ሲል እንኳን ዲሰንት የሆነ ሞት ለመሞት ፊቱን ምናምን ማለት በጣም እንትን እያሉት እያለ ጋውኑ ሰብስቦ ወደዚህ ወደፊቱ እንደዚህ አልብሶ በቃ ማለት ሰውነቱ በቃ ይሆናል አሟሟቱ ከሞቱ አሟሟቱ የሚባል ነገር ታውቃላችሁ ይሆናል። ልክ እንደዚህ አይነት አሟሟት ሁሉ ነው የሞተው ይላል። ዳት ማች ሂ ኬር አባውት ሂዝ ኢሜጅ ሰዎች ስለሚያደርጉት ስለማያደርጉት አይደለም። ሂ ኬር አባውት ሂዝ ኦን ኢሜጅ ደ ዋን ሂ ክሪኤትድ ኢት ራሱ የፈጠረው ስዕል ውስጥ ላይ ነው የሚኖረው። ራሱ የፈጠረውን ስዕል ነው በደንብ አድርጎ ተጠንቅቆ በጥንቃቄ ይዞ የሚኖር የነበረው። ስለዚህ በዛ መንገድ ራሱን ሪክሬት ማድረግ እንደቻለ ከታች ሌብል ጀምሮ ወደ ላይ ወደ ስልጣን እንዴት እንደመጣ እና ሁላችሁም ስለ ጁሊየስ ሲሳር ብዙ ነገር ትሰማላችኋል። ስለዚህ ያንን ነገር እንዳደረገ እንትን ይላል ቁልፍ ለስልጣን ይላል የዚህን ማለት እያንዳንዱ በህይወታችሁ ያለውን ሂደት ወይም ፕሮሰሱን ኮንትሮል ማድረግ ወይም መቆጣጠር ያስፈልጋል። የህይወታችሁን ሂደት ኮንትሮል ማድረግ አለባችሁ እና ሌሎች ሰዎች ደግሞ ማለት ነው በፈለጉት መንገድ ድሪፍት እንዲያደርጓችሁ፣ ድራግ እንዲያደርጓችሁ፣ እንዲጎትቷችሁ መፍቀድ የለባችሁ። ይሄን የፕሪንሲፕል ነው ባይዝ ሰው መጥቶ ላከ ለምን እንደዚህ አላደረግክም፣ ላከ ለምን እንደዚህ አታደርግም፣ ላከ እንደዚህ ማድረግ አለብህ ምና ይልኛላል ነው። ያ ሰው ከከፋው አይ ካናት ሄልፕ ዛት ፐርሰን ያ የራሱን ህልም እየኖረ አይደለም። ብዙዎቻችን ችግራችን ምንድነው? የራሳችን ህልም አለ። ከራሳችን ህልም ውጭ የሌላውን ሰው የእኛን ህልም እንዲኖር ነው የምንፈልገው። እንደገናም ደግሞ የሌላውን ህልም ነው የምንኖረው። የራሳችን መኖር ትተን ማለት ነው። ይሄ በጣም ትልቅና በጣም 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 ከባድ ስህተት ነው። ከባድ ስህተት ነው። ሰዎችን ፑሽ አታደርጉ። እንትና እንደዚህ ለምን አታደርግ? ማድረግ አለብህ እንደዚህ። እንደዚህ ካላደረግክ በጣም ይከፈኛል እና ለምን ገደል አገባው? ሲሪየስሊ እንደዛ አይደለም። በቃ የአንተ ትክክለኛ መንገድ ብለህ የምታምንበት ነገር ካለ እምነትም ሊሆን ይችላል፣ ባይዘ ፖለቲካ አስተሳሰብም ሊሆን ይችላል፣ ኤኒ ነገር ምንም ነገር ሊሆን ይችላል። ያመንክበት ነገር ካለ ያመንሽበት ነገር ካለ እኔ የማምነው በዚህ መንገድ ነው፣ እንደዚህ እንደዚህ በማድረግ ይህንን ነገር አግኝቻለሁ ብለህ ተናገር ለሰው ግን ወከወይ ሂድ። ያ ሰው በጣም ኪሪየስ ሆኖ ድጋሚ ደውሎ ወይም በአካል አግኝቶ ይጠይቃል። ከዛ ውጭ ግን አንተ ወይም አንቺ ውስጥ ለመግባት ለመሳተፍ ተዋናይ ለመሆን ማመልከቻ ሲያስገባ የሚለው በእያንዳንዳችን ይሆን። አንዳንዱ አርቲስት የመጨረሻ እየተጨማለቀ ዝም የምንለው አርቲስት ብዙ ነው። እንዳለ ቲያትሩን ኮምፕሌትሊ ምስቅልቅሉን አውጥቶ በጣም ቦሪንግ የሚያስጠላ የሚያደርገው ማለት ነው። ውጤቱ የሚታየው እኮ ከዚህ ከፊታችን ላይ የቲያትሩ ውጤት እዚህ ውስጥ ነው። ቲያትሩ ጨዋታ ያለው አይደል? የዛ ውጤት የሚታየት ነው እዚህ ላይ ነው። ከዛ በኋላ ኦዲየንስ አለ። ኦዲየንሱ ያይና ይሄ ሰው ሚዘረብል ነው ይላቸዋል። ይሄ ሰው ስኬታማ ነው፣ ይሄ ሰው ሀፒ ነው ይላል። ሰው ደስተኛ ሲሆን፣ ሰው ሲኖረው፣ ሰው ሲሰራ፣ ሲሳካለት ዙሪያው በሙሉ ማግኔቲክ ነው። አትራክት የሚያደርገው ሰዎችን በሙሉ አትራክት ያደርገው። የሰው ልጅ ደግሞ ስኬታማ ሳይሆን ሰነፍ ሲሆን፣ በጣም የተዳከመ ሲሆን፣ በጣም ሚዝረብል እና በቃ የማይረባ አይነት ህይወት ሲኖር ደግሞ የሚስበው በሙሉ የማይረባ ነገር ነው። አሁንም ደግሞ አሉ ወደ ህይወታችን የምናስገባቸው ወይም ወደ እኛ ወደ ራሳችን ቲያትር የምናስገባቸው ተዋናዮች የእኛ ምርጫ ነው። ማንም አለ በህይወታችሁ ውስጥ ማለት ነው ቲያትር አለ። ቲያትር ውስጥ የሚገቡ ሰዎች የሚተውኑትን ሰዎች መምረጥ ማለት ነው። ቲያትር ፋሚሊ አለ፣ ጓደኛ አለ፣ የስራ ባልደረባ አለ። ይኸው እዚህ የቲያትር ተዋናዮች ብለን እናስ ፋሚሊ ሆናችኋል ኦልሬዲ ከኔ ጋር። ኤግዛክትሊ ይሄንን ነገር ታሳቢ አድርጋችሁ ነው መንቀሳቀስ ያለባችሁ። ኦኬ። አብዛኛው በዓለም ላይ ያለ ሰው አብዛኛው በዓለም ያለ ህዝብ ማለት ነው በጣም የተወሰነ የስራ ድርሻ ነው ያለው። ይሄም ማህበረሰቡ የጫነበት የስራ ድርሻ ማለት ነው። አብዛኛው ሰው ሰልፍ አዌርነስ ወይም ሰልፍ ኮንሽስነስ የለውም። ንቁ አይደለም አብዛኛው ሰው። ንቁ ሲባል ግን ከመሀይምነት ወይም ደግሞ ካለመማር ከምናምን ጋር እንዳታያዙት፣ የራስን የፀሐይ ብርሃን ካለመረዳት ነው፣ ሌላ ነገር አይደለም። አሁንም ደግሞ አለው ውስጣችሁ የፀሐይ ብርሃን አለ፣ የሚፈልገው ማረፍ ያለበት ቦታ አለ። እዛ ቦታ ላይ እንዲያርፍ አቅጣጫውን መቀየር ነው። ስለምትጠሉት ነገር ኮምፕሌን ስታደርጉ ከምትሆኑ፣ ስለሚደብራችሁ ነገር ኮምፕሌን ስታደርጉ ከምትሆኑ፣ ፎከሳችሁ መሆን ያለበት ስለምትደሰቱበት ነገር
ملكام هو سلونونا سلم متفلقوت نجر يبرهانون باوزاو ازالي كيروت you know يا بيتش هاوس مي بان نجر تاكا لاتو بزي بفيلم من عمنا يتاكتو على رد يا بحر دار تشالي تلك تلك رجب انترال تاورال تاورو لاي مشكرة كر مبراتال يا مبرات تقوم من دنو مركب الموج ودا مالت دنگا ودا بزابت ودا مدفو ودا هونو يودا باكابابي ندايهدو دايركشن لمستدنو بدروك زي كوكب انت كتلي متعلوان كذابة تج أماري بتلاقي ياك قطامي نزينت نروحين تكمل الله عنهم درست تكمل بتر فوكسوا من دنو وده فيه كل يوم من غير فوكسوا ين أنت بران فوكسوا منو كانوا استراسة شن تيجوا منو كانوا بران أش فوكس يعني إن أنت كو كوشا شو بثلا بران أش شو نادر جا شو مالنا مار متقبلك تجبر له بفتشو كوشا شو بثلا فوكس مرة جاس فلدي، إنرجع شنو درين ميرجو، means كأن أنت ليتك أن شو لزالة كوشا شو نجرمو، يتسكر، قول بتاعك شنو، أمر واتشو، كذي أشو ما رن، يعني أنت فلدي على شو، يعني personally على فلدي، على رجوم ما الفلدي، سلزي، تتجه على متر، قول بتاعك شنو، كذي أشو، أمر واتشو، يتشارى نجر، لا investor قوم، أفسسهم على نواتشو، لين ما سبت قبلين. ولت ستيب على ولز عندنا هو عندنا هو راسن يندعنا إيه مفتر هيدت عندنا هو ستيب وين عندنا هو درجة من دونه سلف كونشسنس وين دمو براس مالنا راسن ماوت راسن مردات أمرون مردات نك أثلينان مردات يندن ده تشين بتأمي من فرعون نمشي شلون غير يراسه تشين نك أثلينا ماو كام فلدين لمن سنفنا تشو أثروم أثشلو ما يسكر لا تشو بطلع يقعد أمي يسمنات نجت بكالا لتشيني أنا ودوالا كرتيل متارجع نو بفسو كذا تروما موت أثر يا تروما ده مو جزء يفلقى تقولوا بعندك ما تأكل ديار كوتشوارل جزء يفلقى يعني تروما ما كم يسفلقى يوم جمرانا كر عادي ميت مارك ما تقبل يسفلقى كذا وروحنا تملي ساتشوي داشو يعني أنت روما يفترو إيفنت وين هونيتا يعني هونت ما كم يسفل قال يا هونت وين يا هونيتا كتحكم كتستك هكلا برجت أني نت ممكن أقرأش برجت أني نت شو تاشو مال كم لنا برا ساتشو بور ما تماما تجمر على داشو ولا فيت كف ولا شو ميت تشل على داشو ما دقت تشل على داشو ما لوت تشل على داشو كده ما مون تشل على داشو تينا شو مال نتشل على داشو يعني عند ما درجن زوجت جبتو بزوج رأيت أيكل كلا ما درا لهم بروكو تلو جست نيو وران جرب تشسر لهم ما مالهم يه مجمع راو ستيبنو بزي من دنو براسا تشين لاي راسا تشين عند أكتر ومن دتواناي كوترن عند تواناي كوترن يالون يت تواناي يالون appearance ويم يالون يجلس بحاري مالنو يالون يمي مدرنا يم يادر جون نجار إنك سكاسيون منام هو اللي كوتا ترى لا at same time emotional وين دمو هو نيتاون يجست مكوتا ترى مش على لبت لذيك عون لم سالي أكتر بفلق ساعات يعني كسالات بفلق ساعات في تولي كاي يروح لا بفلق ساعات سونتون يسونتون إنك سكاسي اللي كاي يروح لا لا لكن دزا عينت منيا يندن داشين وار أكترز وين دمو توانا يوشنا بزيه وتوست سلز يعنن نقر تررت قال يعنن يسونا تنكس كاسي ومن يسونا تجلسة على السيم تايم سميت عشين مكوتة ترمشها لنا يمي جمع راو ستيبنا ولا تنيا راو ستيبنا مو مندنا يا ميمو روبلي هنا بتعم بك ميتاوس جلسة معاري ما فترمشها لنا قلهم attention وهم دمو تقولاتن يميس جالس أباري مفتر من شالنا لكن دا جوليس سيزار بعدهم إن ده زينت attitude لينورني كبر يقول التاني يستحبنه عندهم من دنيا ملو بزو يطلعوا رولو تشن وهم جالس أبارياتن متشاوت لمرو مانيوم مومنت ومانيوم هنيتا مانيوم جيزي يميت أيكون جالس أباري من لابس شال means adopt አደረጉ ላለው ለሁኔታው adopt ማድረግ ወይም ደግሞ ከዛ ሁኔታ ጋር ሊሄድ የሚችል ለሰማሪ መፍጠር መቻል አለበት ነው የሚለው ኦኬ ሪቨርሳል የለው ይሄ ሪቨርሳል የሌለው ህግ ነው just ማንኛውም ሰው
ሊጠቀምበት የሚገባን ይሄ ተንኮል አይደለም ባይዝ ይሄ ተንኮል አይደለም ተንኮል አይደለም ማወቅ ያለባችሁ ነገር ተንኮል አይደለም እኔ አሁን ብዙ ጊዜ ካስተዋላችሁ የታየ ሰው ገስት ይመጣል የታየ ሰው ጋር አወራለሁ ምን አወራለ በጣም የታየ ባህር ያለው ሰው ነው የሚመጣው እያንዳንዱ ሰው ባህር በሚመጣበት ባህሪ ለመረዳት ሞክራለሁ ማለት ሞር አንታጎናይዝ ለማድረግ ወይ መጥፎ ለሰው ለመሆን አልፈልግም ግን at the same time በተቻለ መጠን ሃንድል ለማድረግ ሞክራለሁ ያ ይሄንን መጻፋን ብዬ ምናም ሳይሆን just በረጅም experience ያመጣሁት ነገር ብዙ ሰዎች እንደዛ ያደርጋሉ ከሰው ጋር ሲያወሩ ከማን ጋር ምን ማውራት እንዳለባቸው ምን ማድረግ እንዳለባቸው ምናምን የሚያውቁ በጣም ብዙ ሰዎች አሉ ይሄ ተንኮል አይደለም ይሄ ተንኮል አይደለም ስለዚህ ይሄ recreate yourself የሚለውን ለሁላችንም የሚሰራ ነው ራሳችን መፍጠር ያለብን ነገር ነው እንደምንም ብዬ እንደውም ይሄንን አዲስ ሰፋ አድርጌ ወደፊት በአዲስ መልክ እንደገና በሌላ ነገር አድርጌ አቀርብላችኋለሁ ይሄን recreate yourself የሚለው በጣም really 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 interesting የሆነ ነው ይሄ ህግ ማለት ነው መጠቀም ስላለባችሁ ኦኬ 26ኛው ህግ keep your hands clean ይላል ከእጃችሁን ንጹህ አድርጉ ወይም ራሳችሁን ንጹህ አድርጉ ከደሙ ንጹህ ነው ይበሉ አይነት ነገር ነው ይሄ judgment ምንድነው የሚለው ፍርዱ ሁሉ ጊዜም ቢሆን በደግነት more ስልጣኔ በስልጣኔ በውጤታማነት ላይ ያተኮረ ላይፍ ወይም በዛ ላይ ተመሰረተ ላይፍ ወይም ህይወት እንዳለሽ አድርገህ አክት አድርግ ነው የሚለው መጀመሪያ ምክንያቱም ይላል ያንተ ወይም ያንቺ እጅ በስህተት ወይም ደግሞ በቆሻሻ በሆነ ተግባር ላይ የተነካካ ወይም ደግሞ የተጨማለቀ እጅ እንደሌለህ አድርገህ ነው መኖር ያለብህ ነው የሚለው ይሄ በተለይ ስልጣን ላላችሁ ሰዎች ነው የሚያገለግለው ምን ይላል ይሄንን አፒራንስ ወይም ይሄንን እይታ ለሰዎች የሚታይ ነገር ሁሉ ጊዜ ማለት ነው ይዘን መቅረብ አለብን ሜንቴን ማድረግ አለብን መጠበቅ አለብን ነው የሚለው ይሄንን ህጉን ለሚተገብሩ ሰዎች ይሄንን ለማድረግ ደግሞ ለሌሎችን ሰዎች እንደ ማምለጫ መጠቀምና ለዚህም እንደ ስኬፕ ጎት ማምለጫ መጠቀምና የእንደው ምን ይለዋል አንደኛው የካትስ ፓው የድመት እንትናለ ጥፍር እንደዛ መጠቀም አለብን ሌሎችን ራሳችን እጃችን መጨማለቅ የለበትም ሌሎችን ተጠቅመን ስማችን ማጽዳት እንችላለን ይላል ምክንያቱም የራሳችን ያለንን የኛን በዛ ጉዳይ ላይ ያለንን ጣልቃ ገብነት ወይም የገባንበትን ነገር ይሸፍንልናል ዲስካይስ ያደርግልናል ሁለት ፓርት አለ ይሄ አንደኛው የራሳችን ስህተት ስኬፕ ጎት ወይም ሌሎችን እንደማምለጫ ወይም በሌሎች ሐሳብን የራሳችን ስህተት መሸፈን መቻል ሌሎችን ሐላፊነቱ እንዲወስዱ ወይም እንዲወቀሱ ወይም ደግሞ ጥፋተኛ እንዲባሉ በማድረግ ማለት ነው ይሄንን ብዙ ጊዜ የስለላ ድርጅቶች የመንግስት ባለስልጣናት ነው ይጠቀሙበታል እነሱ ጻፊዎች ታች ያሉ ከነሱ በታች ያሉ ሰዎች በዚህ ላይ ማለት እንደ ጥፋተኛው ነው አይጥበበላ ዳዋ ተመታ እንደሚባለው ማለት ያንን ነገር ይጠቀሙበታል ሁለተኛው ታይፕ ደግሞ ምንድነው የአንዳንድ ሰዎች የኛን ቆሻሻ ስራ እንዲሰሩልን ማድረግ ሰው ለምሳሌ ስልጣን ላይ ያሉ ሰዎች ሰው መግደል ከፈለጉ ምን ያደርጋሉ ሌላ ሰው እንዲገላቸው ያደርጋሉ ቀጥረው ምናምን ማለት ልክ እንደዛ አይነት ስራ እንዲሰራ ማድረግ መቻል ማለት ነው ስለዚህ ይሄ ሁለተኛው ነው የዚህ ሪቨርሳሉ ምንድነው ይሄ በተለይ ሰዎችን እንደማምለጫ ወይም በሰዎች ጥፋተኛ እንዲሆኑ አድርጎ መሄድና ሌሎችን ቀጥሮ መጥፎ ስራ ማሰራት ልክ እንደ ስክሪን ወይም እንደ የሆነ እንደ ግድግዳ አርጋችሁ ሰውት እና ከግድግዳው ጀርባ ሆናችሁ ነው ያንን ነገር የምታረጉት አንዴ ያ ግድግዳ ከፈረሰና የሆነ ቀዳዳ ከመጣ ከግድግዳው ጀርባ የምትታዩት እናንተ ናችሁ ይላል እና በጣም በጣም ጥንቃቄ የሚጠይቅ ነገር ነው በጣም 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 ከባድ ጥንቃቄ ይጠይቃል ነው የሚለው አንድ ቀዳዳ ላይ ኖቲስ ከተደረገ ዩአርደን ችግር ውስጥ ነው የምትገቡት ነው የሚለው ይሄ ኃይሉ ማነው ስልጣን ካላችሁና በጣም ሴኪዩርድ ከሆናችሁ ይህንን ህግ ተጠቀሙበት ነው የሚለው ይህንን ህግ የሚጠቀሙ ሰዎች እንዳሉ ማወቅ አለባችሁ በተለይ የመንግስት ባለስልጣናት ሙስና ሲሰሩ
የመንግስት ባለስልጣናት ሙስና ሲሰሩ አሁን በዘመድ በተለያየ መንገድ ገንዘብ ላውንደር ያደርጋሉ አይደል? ከዛ ደግሞ ሰዎችን ሲያስገድሉ የተለያዩ ሰዎች በመጠቀም ያደርጋሉ፣ ባለሀብቶች እንደዚህ ያደርጋሉ። አንዳንድ ሰዎች ደግሞ የሃኒፖት ሴቶች ለምሳሌ የሚፈልጉትን ሰው ለማስገደል ናም በሚል የሚጠቀሙት ስትራቴጂ አለ። ሴክሹዋል የሆነ ስትራቴጂ ስለ ድርጅቶች ይጠቀሙበታል። ብዙ ብዙ ነገር ማውራት ይቻላል በዚህ ጉዳይ። ይህንን ህግ እንደሚጠቀሙበት እንድትረዱ ብዬ ነው። 27ኛው ህግ ይሄ በአሁኑ ሰዓት ያለ ወደፊትም የሚኖር በፊትም የነበረ ነገር ነው። እሱ ምንድን ነው? በሰዎች ፍላጎት ላይ መጫወት እና ልክ ከልት ላይክ የሆነ ፎሎወር መፍጠር ወይም ደግሞ ምንድን ነው የሚባለው፣ በጅምላ ተሰብስቦ ሰውን ሰብስቦ ሪሊጂየስ የሆነ ስትራክቸር ያለው ነገር መፍጠር ነው። እንዴት እንደሆነ ለማስረዳት ሞክራለሁ በደንብ አድርጌ። ኦኬ ሶ ፍርዱ ምንድን ነው የሚለው፣ ሁልጊዜም የሰው ልጅ በጣም ከባድ የሆነ ምኞት አለው በሆነ ነገር ላይ ለማመን በጣም ከባድ የሆነ ጽኑ የሆነ ምኞት አለ እና ለዛ ደግሞ ማዕከላዊ ነገር ሆኖ መገኘት ተገቢ ነው። ማዕከላዊ ነገር ሆኖ መገኘት፣ ለዛ ሴንተር ፎካል ፐርሰን ሆኖ መገኘት ወይም ፎካል ፖይንት ሆኖ መገኘት በጣም ወሳኝ ነው እና ፎካል ፖይንት ሆነህ ተገኝ፣ ያንን አላማቸውን ስጣቸው፣ ያንን አላማቸውን አሳካላቸው ነው የሚለው። ምክንያቱም በሆነ ነገር ማመን ይፈልጋሉ ሰዎች። ለዛም ነው ዊ ሃቭ ታውዘንድስ ኦፍ ሪሊጅንስ አይደል? በየጊዜው የሰው ልጅ አዳዲስ ነገር ሲፈጥር ሪል የሆነው ሁሉም ሪሊጅን ሪል ነኝ ነው የሚለው። ሁሉም እምነት ማለት ነው። ግን አት ሰም ፖይንት አንደኛውን እምነት አንድ ሰው ነው የጀመረው። አንደኛውን እምነት ብቻ በምድር ላይ ደሪ ሰሞን እምነቶቹ ሶሊዲፋይ እንዲሆኑና መሰረት እንዲይዙ ያደረጋቸው ሰው አለ። ትክክለኛው እምነት እያንዳንዱ ሰው የሚያምንበት እምነት ትክክል በሚለው ሁሉም ሰው እምነቱ ትክክል ነው በየራሱ ማለት ነው። አንዱ ከአንዱ በልጣለው ምናምን የሚለው የኢንሴኪሪቲ ጉዳይ ነው። በራሱ እምነት ስለማይተማመን ነው እንደዛ የሚለው ሰው እና ከዛ በኋላ ምን ይላል? አዲስ እምነት ይከተላል። አንተ ያንን ኮዝ ወይም ያንን ምክንያታቸውን ማሟላት ሲጀምር ይላል ሁልጊዜም የምትናገረውን ቃል ሞር አሻሚ ማድረግና በጣም በቃል ኪዳን የተሞላ ማድረግ መቻል። ነገር ግን ከአመንክዮና ከንጹህ የሆነ አስተሳሰብ የወጣ አድርግባቸው ይላል። በደንብ እንዲያስቡ እንዳታረግ፣ እራሳቸውን እንዳይጠይቁ እንዳታረግ፣ ሎጂካል ወይም ደግሞ አመንክዮ የሆነ አስተሳሰብ እንዲኖራቸው እንዳታረግ። የምትሰጣቸው ነገር በሙሉ ቬግ መሆን አለበት ወይም ደግሞ አሻሚ መሆን አለበት፣ ነገር ግን በቃል ኪዳንና በተነሳሽነት የተሞላ መሆን መቻል አለበት ነው የሚለው። በኋላ ላይ የሚመጣበት ኤግዛምፕል አለ እና ከዛ ምን ይላል? የአንተን አዲስ ሐዋርያቶችን ይላል ወይም ተከታዮችን አዲስ ሐዋርያት ወይም ተከታዮችን ሪቹዋል ወይም ደግሞ አምልኮ እንዲያደርጉ ማድረግ መቻል አለብህ ይላል። አምልኮ እንዲያደርጉ ማድረግ መቻል አለብህ። አት ሰም ፖይንት የሆነ ሩቲን ይኖራቸዋል፣ አምልኮ ይኖራቸዋል። ሪቹዋል እንዲያደርጉ አይደለም እና ሃይማኖት ተቋም እንዲመሰረቱ ንገራቸው፣ ጠይቃቸው። ከዛ በኋላ ኮዙን ወይም ደግሞ ምክንያቱን ትልቅ አድርግላቸው ይላል። ኮዛቸው ምክንያታቸውን አሁን ምን ይላል? ያንተ አዲሱ የእምነት ሂደት ታላቅ የሆነና ተነግሮ የማያውቅ አዲስ የሆነ ኃይል ይሰጥሃል ይላል። ይህንን ነገር ስንት ሰዎች ናቸው በሀገራችን ላይ የሚተገብሩት?
ይህንን ነገር በየጊዜው ማለት ነው በየእምነት ተቋማቱ እየመጡ እኔ እንደዚህ አድርግላችኋለሁ እኔ እንደዚህ አይቻለሁ እኔ በዚህ ወጥቻለሁ እኔ በዚህ ወርጃለሁ ይያሉ የሚተገብሩት ስንት ሰዎች ናቸው? ስንት ሰዎች ናቸው የሚተገብሩት? እንደዚህ አይቻለሁ እንደዚህ አድርግላችኋለሁ እንደዚህ ይደረግላችኋል ይያሉ ማለት ነው ስንት ሰዎች ናቸው? በደንብ ማስተዋለው በጣም ማስተዋል የሚጠይቀው ነገር ማለት ነው። እነዛ ሰዎች የሚያርጉት ሁሌም ለገንዘብ ነው። It's about money, it's about sex. ሁለቱ ናቸው በጣም ብዙ ነገር ገበር ነው የሚያርጉት። አንዳንዴ አድሚት ማድረግ ስለሚከብደን ወይም ደግሞ ለመቀበል እንደዛ አይነት ነገር ስለሚከብደን ስለምንፈራ ነው እንጂ ሁልጊዜም ማለት ነው ሁልጊዜ ፓወር አለ፣ ገንዘብ አለ፣ ሴክስ አለ። እነዚህ ነገሮች ተያይዘው ነው የሚሄዱት። አብዛኞቹ ሰዎች በተለይ አዳዲስ የእምነት ተቋማት ነው የሚመሰርቱ ሰዎች ዋናው ነገር ዋናው በተለይ አዳዲስ አልኩ እንጂ አብዛኛው እምነት ተቋማት ላይ እንደዚህ አይነት ነገሮች ይበዛሉ። ምንም ይሄ እምነት ያ እምነት ምን ነው ነገር ስላልሆነ ማለት ነው። እና ለዚህ የተቀመጡ ወደ 5 የሚሆኑ ደረጃዎች ስቴፖች አሉ። ቀደም እንዳልኳችሁ የመጀመሪያው ቀላል አድርገው ግን አሻሚ አድርገው keep it vague keep it same time don't keep it simple አሻሚና ቀላል ማድረግ። ሁለተኛው ቪዥዋል የሆነ ወይም ደግሞ በእይታ ወይ በምናብ ውስጥ ያለና ሞር ደግሞ ስሜትን ቀስቃሽ የሆነ ነገር እንጂ እውቀት ላይ የተመሰረተ ነገር አታድርጉ። እውቀት ላይ የተመሰረተ ማንበብ ላይ የተመሰረተ መጠየቅ ላይ የተመሰረተ ውይይት ላይ የተመሰረተ ነገር አታድርጉ። ሞር በምናባዊ እይታ ውስጥ የሆነ ሴንሹዋል ነገር ፈጥረህ እዛ ላይ ወርውራቸው ነው የሚለው። በሶስተኛ ደረጃ የኦርጋናይዝድ ወይም የተደራጁ እምነቶችን ፎርማት ተበደር። የነዛን ፎርማት ተበደርና ስትራክቸር አድርገው ግሩፑን እያሰባሰብክ ያለውን ካልት ላይክ ግሩፕ ስትራክቸር አድርገው ወይም ደግሞ በዛ መንገድ አዋቅረው። አራተኛ የገቢ ምንጭህን በፍጹም አታሳያቸው። ምን እንደሆነ አትንገራቸው የገቢ ምንጭህን። አምስተኛ እነሱ እና እኛ የሚል ፍጭት ወይ ግጭት ሊያስገባ የሚችል ወይ ጭቅጭቅ ወይም ደግሞ አንታጎናይዝ ሊያደርግ የሚችል ሁኔታ ፍጠርላቸው። እነሱና እኛ በደንብ አዳምጡ። እነሱና እኛ ተመልከቱ። እንግዲህ ብዙ ጊዜ ብዙ እምነት እንመራለን ብዙ አማኝን የሚሉ ሰዎች እኛ እነሱ ጠዋት ተነስተው ከመኝታቸው ስለሌላ እምነት ሲያወሩ ነው የሚሉት። የራሳቸውን እምነት በስነስርዓት እንኳን መስበክ አይችሉም። የራሳቸውን እምነት በስነስርዓት ማስረዳት አይችሉም። ግን ምንድን ነው የሚሉት? እኛ እነሱ እንዲህ እኮ አሉ ተመልከቱ ሲስቁ ምናምን። ጅል! በአንተ በራስህ እምነት ውስጥ ስንት የሆነ የማይረባ ነገር ሲደረግ እያየ አይንን ጨፍነ እዛ ጋር እነሱ ምናምን የምትል ከሆነ ይሄ በሁላችሁም በሁሉም እምነት ውስጥ ያለ ችግር ነው። ወላ ፕሮቴስታንት በሉት፣ ካቶሊክ በሉት፣ ጆባ ዊትነስ በሉት፣ ሙስሊም በሉት፣ ኦርቶዶክስ በሉት፣ ሁሉም እምነቶች ማለት ነው እንደዚህ አይነት አማኞች አሏቸው። እነሱ ቨርሰስ እኛ፣ እነሱና እኛ፣ እነሱና እኛ እዩዋቸው እንዲህ ሲሉ እንዲህ ሲያወሩ ምናምን የሚል አንታጎናይዝ የሚያደርግ ነገር ውስጥ አስገባቸው። ፎከሳቸው እዛ ላይ ይሆናል። ይህንን ማን ይጠቀምበታል? የእምነት ተቋም ብቻ አይደለም የሚጠቀሙበት፣ ባይዘው ፖለቲሽንስ ይጠቀሙበታል። የፖለቲካ ሰዎች ይህንን በደንብ በጣም ኢፌክቲቭሊ በውጤታማነት ነው የሚጠቀሙበት ፖለቲሽንስ ይጠቀሙበታል። እንዴት ነው የሚያደርጉት? ግሩፕ ፓርቲ አለ አይደል? ይሄ ፓርቲ ያ ፓርቲ ምናምን ብለው ይሄ ፓርቲ በቃ ፍጹም እንደዚህ ነው፣ እነዚህ ግን እንደዚህ ናቸው፣ አውሬዎች ናቸው፣ ይበሏቸዋል፣ በዚህ ወጣ በዚህ ወርዶ ብለው አስ ቨርሰስ ዘም ወይም እኛና እነሱ፣ እኛ ከእነሱ ጋር ወይም እኛና እነሱ የሚለውን ግጭት መፍጠር ይችሉበታል። ስለዚህ በግሩፕ በተለይ ተሰብኮ የገባ ሰው መውጫው በጣም ከባድ ነው። ቅድም ብያቸዋለሁ
قلة سبن كونفينس معرك بتأمي كبدان جروب كونفينس كمعرك جروب يكلا إيش يزيه ريفرسال لنقراتنا إكزامبل نقراتفالو يزيه ريفرسال من دونه ندزهنت تكتاوتشن ما أفراد وهم ندزهن تكتاوتشن ماغنيت ماز بتأم ترونه ممكن ياتون ማህበረ ሰብን ወይም ማህበራትን ወይም ቡድን ማታለል ማጭበርበር በጣም ቀላል ስለሆነ ግለሰብን ከማታለል ይልቅ ይላል እና ይሄ ደግሞ ትልቅ ኃይል ይሰጣል ትልቅ ፓወርም ስለሚሰጥ ይላል ነገር ግን ይላል ሪቨርሳሉ ማለት ነው ቡድኑ የነቀለት አለቀለ ነው ብርሌ ከነቃ አይሆንም ቃም ከዛ በኋላ ቡድኑ ካወቀና ከባነነ ለትገደል ትችላለህ ማምለጥ አለብን ለዚህ በ1653 ሚላን ውስጥ የነበረ ፍራንሲስኮ ጉሴፔ ቦሪ የሚባል ሰው ነበር ነውረቀን ብድግ ብሎ ይሄ ሰው የሚታወቀው በወይን በመጠጣት በመስከር ሰካራን በመሆን ቁማርተኛ በመሆን ሴቶችን በማሳደር ነው የሚታወቀው ከዛ ብድግ ብሎ መልአኩ ቅዱስ ሚካኤል ያው ካቶሊክ ስለሆነ መልአኩ ቅዱስ ሚካኤል በህልም ይመጣ አናገረኝ እና የጳጳሱ አርሚ የጦር ሰራዊት መሪ መሆን አለብ ጀነራል መሆን አለብ ብሎ አለኝ ከዛ ደግሞ የፊሎሶፈር ስቶን የሚባለውን ድንጋይን ወደ ወርቅ የሚቀይረውን ያንን ፊሎሶፈር ስቶን ደግሞ እንደማገኝ ነግሮኛል የሰዎችን ደግሞ ነፍስ እንዲያይቻቸው አይናቸው ውስጥ ነፍሳቸው ውስጥ ዘልቄ ገብቼ ነፍሳቸው ምርምሬ ስለነሱ ማንነት ለነግራቸው ይችላልው ብሎ ህልሙ ይናገራል ከዛ በቃ ሌላ ነገር ያወራም ስለሱና ስለሚስቲሲዝም ምናምን ነው የሚያወራው እና ቤተሰቦቹ ጓደኞቹ እናም በጣም ገርሟቸዋል ምክንያቱም መጠጡን ትቷል ስለሴት ምናምን አይደለም የሚጨነቀው ቁማር አይደለም ሙሉ ፎከሱ ያንን የተናገረውን ህልም ወደ ተግባር መቀየር ላይ ነው ከዛ መጨረሻ ላይ የጣሊያን የነንትን ባለስልጣናት ይሄን ነገር ሲያዩ እንትን ይላሉ እንደዚህ አይነት ነገር ይከለክላሉ ይሄ ኦካልት የሆነ ምንድነው አጎጉል አምልኮት ነገር ጋር የተያዘ ነገር ምናምን በሚል ብዙ ሰዎችን ኢምፕሪዝን ስለሚያደርጉ ሸሽቶ ሄደ ከጣሊያን ዩሮፕ ውስጥ ይዞር ነበር ሆላንድ ኦስትሪያ እና በተለያየ ሀገር ይዞር ነበር እና እየዞረ ያለ ምንድነው ያረገ ነበረው በጣም ብዙ ተከታይ ማፍራት ጀመረ ተከታዮቹ ምንድነው የሚላቸው አብሶሉት ፖቨርቲ ያስፈልጋችኋል ነው የሚላቸው ብር ያስፈልጋችሁም እናንተ you have to give me ያንን ብር ዳይመንድ ስጡኝ ነው የሚል ብር ይሰጡት ነበር በጣም ሀብታም ሆነ ከአንድ ቦታ ተረጋግቶ አይቀመጥ ከቦታ ነው ይዘዋወሩ እንደውም የሆነ ጊዜ አምስተርዳም ውስጥ ገንዘብ ሰብስቦ ምናላቸው ገንዘባቸው ሰይጣን አለው እና መንፈስ አለው ሰይጣን ዳይመንዳቸው የሰይጣን መንፈስ አለውና ኪሚ ስጡኝና ላጽዳላችሁ አላቸው ገንዘቡና ዳይመንዱን ይዞ ጠፋ ሲያሳድዱት መጨረሻ ላይ ጣሊያን ሮም ውስጥ ተያዘ 20 አመት እስር ቤት ቆይቶ ነው የሞተውና ግን እስር ቤት ይያለ ስቲል ሀብታም የሆኑ ሰዎች ኢቭን በዛን ሰዓት ኩዊን ክርስቲና የምትባል የስዊድን ንግስት ሁሉ ጎብኝተዋል አሁን እኔ ይሄ በጣም ስለሚገርም ይባል ኢትዮጵያ ውስጥ በየምነቱ ነው ማለት እዚህ ምነት ምናምን አይደለም በየምነቱ እንዲናርግላችኋለን እንዲ አይ ነገሮች እናድርግላችኋለን እንዲ ብታደርጉ ገንዘባችሁ እንዲ አባዝተን እንሰጣችኋለን ይሄንን ነገር እኛ እንዲያደረግነው ነገር በታደጉ ትድናላችሁ ምናምን ይያሉ ህዝቡን በሙሉ የሚጫወቱበት በጣም ብዙ ናቸው ያሉት እንደዛ አይነት ነገር ማታዩት የታገር መስራች ቻይና እንደዛ አይነት ነገር የለም እንደዛ አይነት ነገር መፍጠር አትችሉም you can't you are dead እንደዛ አይነት ነገር ካረጋችሁ ሟች ናችሁ እና ህዝቡን እንደዛ አይነት ነገር እየፈጠሩ ህዝቡ ሲጫወቱበት ይውላል በየሳምንቱ ደሃ ጉልት የምትሸጥ ደሃ ገንዘብ መስጠት አለባት ብለው የሚያምኑ
نقازوش ناتشو اند زاينت سوت اند غنزب سبسبو اند زاينت سوتين بروموت ما ادرغو ويم اند زاينت سوتين ما صادق على ميفلغوت ميفلغوت مندرو كاند زاينت دها مقنت فتو موسر ني ميفلغوت ركوسات كزي بلا ركوسات يلا كزي بلا ركوسات يلا هي بتام تلك ركوسات نو لسولج كذا اند زاينت سوتين من يلواچو سيول تجبالاچو سيول بزيو تو بزيو رو يلواچو يا انغناني زو مچم انيام بنغبا بيمولا ماشغاش گودم ياسگباچو گلصنو اندزاين سوچن مارن اگراچن بتام بندزاين سوچ تبكلات اونم دگموالو يه يا اندمنت يا ولت منت منا متلو تارل بيمنتو نايلو بيمنتو بيگوادو الله بيمندرو الله دها يهونون مسكين يهونون ماهبرس گنزبون يبلو يمينورو بتام بزو سوچ የምነት ብቻ አይደለም ባይዘው ፖለቲካ የፖለቲካ እኔ ለዚህ ማህበረሰብ እኔ እንደዚህ እኮ ለውጣ መጣለታለሁ እኔ እኮ ለዚህ ግሩፕ እንደዚህ ምናምን ብለው ማለት ነው ገንዘብ ሰብስበው የሚጠፉትስ በጣም ብዙ ሰው በቃ ሱኮ ምናምን አስማት ነው እኮ ሱኮ ምናምን ብሎ ድፍት ብሎ መከራውን ለፍቶ ያመጣውን ገንዘብ ወሮሮ ይሰጣል ከዛ ያሰውዬ አድራሻው ነው ስልኩን ሁሉ ዘግቶ ቀይሮ ቤቱን ገዝቶ የራሱን ኑሮ ይኖራል አንተ ተርመጠመጣለ አንቺ ተርመጠመጫለሽ ኖ ለኔ እንደዛ ነገር እኔ እንደዛ ነገር ስለማልሰማ ማለት ይሪመምበር ባለፈው እኔ የውነቴን ነው ነግራችሁ መጻፉን አንብቤው ሳይሆን ዶንት ኮሚት ቱ ኤኒዋን የሚለው ህግ በጣም ነው የሚያስደስተኝ በጣም ማለት ለማንም በፍጹም ማለት በፍጹም ለማንም ቃላትም በፍጹም ለማንም ኤግዛክትሊ ያንደምን ሰው እንቅስቃሴ ካላወቃችሁ ኮሚት አታድርጉ አትስጡ ምንም አንዳንዴ በጣም ይገርመኛል ሁሉ ማለት ነው ዋይ ለምደው እንደዚህ ማለት ማለት ይሳስበው ኤኒዌይስ ሶ 27ኛው ህግ እንደመስላል የተወሰኑ ህጎችን just ጨርፍ ጨርፍ አርጌ ለላፋቸውና ከዛ ደግሞ ወደ ውይይታችን ይላል 28ኛው ህግ 28ኛው ህግ ምንድነው interaction with boldness ይላል boldness ይባል እንደኔ መላጣ ሆነ ግባ ማለት አይደለም ባይዘው ምንድን ነው የሚለው የምን ማድረግ እንዳለብህ እርግጠኛ ካልሆንክ አትሞክረው ነው የሚለው ምን ማድረግ እንዳለብህ እርግጠኛ ካልሆንክ አትሞክረው ምክንያቱም ያንተ መጠራጠርና ማመንታት የምታደርገውን ወይም ደግሞ የምትፈጽመውን የምታደርገውን ነገር ያስተጓጉልባል ወይም ይጎዳባል ስለዚህ እርግጠኛ ሳትሆን አንድ ነገር ለማድረግ እንዳትሞክር የሰው ልጅ ተጠራጣሪ መሆን ወይ ማመንታት ጎጂ ነው በጣም አደገኛም ነው instead እሱ አደገኛም ስለሆነ ከዛ የተሻለው ነገር ምንድነው ቦልድ ሆኖ መግባት ወይ በድፍረት ቆራጥ ሆኖ መግባት መቻል ነው ማለት ነው ምንም ነገር ስታደርጉ ቆራጥ መሆን ጥሩ ነው ቆራጥ መሆን ጥሩ ነው yes አንዳንዴ ማመንታት ጥቅም ሊኖረው ይችላል ግን ደግሞ ማድረግ አለብኝ ብለን ለምናምነው ነገር ማመንታት ብዙ ጊዜ ይጎዳል ጎጂም ነው ኦኬ ሶ ይሄ 28ኛው ህግ ነው ብዙ ኤግዛምፕሎቹ ውስጥ መግባት ባልፈልግም ማለት ነው የዚህ ሪቨርሳሉ ደግሞ ምንድነው ቦልድነስ ለሁሉም ለምናደርገው ነገር ሁሉ ጊዜ ያገለግላል ማለት አይደለም ቆም ብለን ማየት ያለብንም ነገሮች አሉ። just 100% ዝም ብለህ ደፋሩና ዝም ብለህ ግድግዳ ጋር እየሄድክ ተጋጭ አይደለም። ስለዚህ boldness ለሁሉም ነገር አያገለግልም። there are times ምን ተቀምበት ማለት ጊዜዎች አሉ። ይሄን ነገር ለምንጠቀምበት ምን ይችላልና ከዛ አንፃር ማየት ያስፈልጋል። ሪቨርሳሉ ይሄ ነው። በፖለቲክስ ግን በፖለቲክስ አብዛኛውን ጊዜ boldness ወሳኝ ነው ፖይንት has the new hook plan all the way to the end ይላ the ending is everything መጨረሻው ሁሉ ጊዜ ፍጻሜው ሁሉ ነገር ነው ፍጻሜው ሲያምር ነው የሚባል ነገር አለ አይደል እና እቅድ ስታወጡ እስከ መጨረሻው ድረስ ያንዳንዱን ዲቴል እቅድ መውጣት ያስፈልጋል ያንዳንዱን ነገር እቅድ መውጣት ያስፈልጋል የሚያጋጥሙ ሁኔታዎችን የሚፈጠሩ ድርጊቶችን
መሰናክሎችን እንዲሁም ደግሞ በሂደት ውስጥ ያሉ ውስብስብ የሆኑ ጥልፍልፎችን ጭምር ማለት ነው። የእኛን ጠንክረን የሰራነው በጣም ብዙ የሰራንበትን የለፋንበትን ነገር ሊቀይሩት ወይ ሊቀለብሱት ይችላሉ እና ሁልጊዜም ማለት ነው እንደዛ በማድረግ የእኛን ልፋት ለሌሎች ደስታውን ወይም ስኬቱን ለሌሎች አሳልፎ ሊሰጥብን ይችላል እና ቀድሞ ፕላን ማድረግ ጥቅም አለው። እስከ መጨረሻው ድረስ ያለውን ነገር ምንድን ነው የሚባለው? ኮንቲንጀንሲ ማበጀት ወይም ደግሞ መጠባበቂያ ነገር ማበጀት። በምንሄድበት ጊዜ የሚያጋጥመን ነገር ምንድን ነው? ውጤቱ ምንድን ነው? ፍጻሜው ምንድን ነው? መሰናክሉ ምንድን ነው? የሚያጋጥመን የተወሳሰበ ነገር ወይም ጥልፍልፎች ነገር አሉ ወይ? ያን ነገር መለየት መቻል በጣም ጥቅም አለው። ብዙ ሰዎች ስትራቴጂ የሚያደርጉ ሰዎች በተለይ ሚሊታሪ ፖለቲክስ ላይ ምናምን ስትራቴጂስቶች አንቲሲፔት ቀድመው ነው የሚያነቡት እንደዚ አይነት ነገር። ከዛ ይህንን ህግ በአግባቡ ይጠቀሙበታል ማለት ነው። የዚህ ህግ ሪቨርሳሉ ምንድን ነው? በተለይ ምን ይላል? በስትራቴጂስቶች ወይም ደግሞ ቀያሾች ወይም ደግሞ እቅድ አውጪ የሆኑ ሰዎች ሁልጊዜ ምን ይላሉ? አማራጭ መኖር በጣም ወሳኝ ነው። እናም ለዛ ፍሌክሲቢሊቲ ወይም ደግሞ ተለዋዋጭ የሆነ ነገር ተለዋዋጭ የሆነ ባህሪ ያስፈልጋል። ማለት ፈቃደ ተለዋዋጭነት ያስፈልጋል። አት ሰም ፖይንት ይህን ነገር ኦኬ በዚህ ካልሄደ ብለው ልክ በሚሊተሪ ዓለም ይሄኛው ስትራቴጂ ካልሄደ ሰከንደሪ ስትራቴጂ እንደሚያዘጋጁት ሁሉ ማለት ነው። ተጠባባቂ ያስፈልጋል። እግር ኳስ ሲጫወቱ በ11 ቡድን ብቻ አይደለም ይዞ 11 የቲም ሜምበር ብቻ አይደለም ይዞ የሚቀርበው ክለቡ። ተጨማሪ ተጫዋቾች አሉ ቤንች ላይ የሚቀመጡ። ኢንኬዝ አንደኛው ተጫዋች ቢጎዳ፣ ኢንኬዝ አንደኛው ተጫዋች ምን ብለን በቀይ ካርድ ቢባረር፣ ለምሳሌ ሶስት ሰው ተቀያሪ ቀይሮ በረኛው በቀይ ካርድ ቢባረር፣ ከዛ ካሉት ውስጥ አንደኛው የተሻለ የበረኛነት ልምምድ የተሰጠው ሰው ይኖራል። ኢንኬዝ ኦፍ ኢመርጀንሲ ወይም ደግሞ ሁለተኛ እቅድ ወይም ፕላን ቢ የምንለው ማለት ነው። ስለዚህ ይሄ የሚያስፈልገን ነገር ነው ይላል የዚህ ህግ ማለት ነው። ነገር ግን ይላል በጣም ሪጅድሊ የሆነ ህግን የሆነ እቅድን ሪጅድሊ ካቀድን እና እዛ ላይ ሎክድ ካደረግን ወይም ራሳችን ከቆለፍን ወይም እዛ ላይ ራሳችን ድርቅ ብለን ያንን የያዝነውን ስትራቴጂ ወይም እቅድ ይዘን የምንንቀሳቀስ ከሆነ ሰደን ሽፍት ወይም ደግሞ አዲስ ወይም ድንገተኛ ለውጥ ሲያጋጥመን ለመለወጥ ይከብደናል እና ሪቨርሳሉ ይሄ ነው፣ ሪቨርሳሉ ማለት ነው። ሰላሳኛው ይሄ ሜክ ዩር አኮምፕሊሽመንት ሲም ኢፈርትለስ የሚለው ጠቃሚ ነገር ህግ ነው። ስለዚህ ይህንን በነገው ሰፋ አድርጌ ከሌሎች ህጎች ጋር እመጣበታለሁ ማለት ነው። ለዛሬ ይህንን ይመስላል የዛሬው ጨዋታችን። ሁላችሁም ስለመጣችሁ አመሰግናለሁ።